አዲሱ የደቡብ ኢትዮጵያ ክልል ጠንካራና የህዝቦችን ተጠቃሚነት የሚያረጋግጥ እንዲሆን ሁለንተናዊ ድጋፍ ይደረግለታል አሉ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ። ራስን በራስ የማስተዳደርም ሆነ የመልካም አስተዳደር ጥያቄዎችን መፍታት እንዲቻል ለክልሉ አመራር ተገቢ ጊዜ ሊሰጠው ይገባል ያሉት ደግሞ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘው ተሻገር ናቸው። በኃይሉ ታደሰ ተጨማሪ ያለው በብርቱዎቹ ብርቱ ጥረትና በጀግኖች በሳላ አመራር ብዙ የተሟረተበት የደቡብ ኢትዮጵያ ክልል ምስረታ ነሐሴ 13 ቀን 2015 ዓመተ ምህረት እውን ሲሆን በርካቶች አላመኑም ነበር። ከደም የወፈረ ተጋምዶ ከንግርት የዘለለ አብሮነትን ያነበረ ህዝብ ነውና አፍራሽ ትርክቶችን አፈራርሶ በህዝበ ውሳኔ ድምጹ ከልዩነት ይልቅ አንድነትን ዘምሮ በጋራ የጋራ የሆነችው ሀገሩን እንዲያቀና ህብረ ብሔራዊነትን አቀነቀነ። እነሆ ዛሬ ደግሞ ይፋዊ የስራ ማስጀመሪያ እንዲሁም የምስጋና መርሃ ግብርን በፖለቲካና አስተዳደር ላይ ማዕከሏ ወላይታ ሶዶ ከተማ ክልሉ ሲያካሂድ የዕለቱ የክብር እንግዳ የሆኑት የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ይህንን አሉ። በታሪካዊ የዮክፋታ ማዕከል በባህላዊ ምግቦች ለማት በተትረፈረፈችው የጀግኖችና የድንቅ ህዝብ ባለቤት በሆነችውና በዳሞታ ተራራ ግርጌ በከተመችው ቢልታ ወላይቶ ሶዶ ለመገኘት እድሉን በማግኘቴ በብልጽግና ፓርቲና በራሴ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ከነገስታት ምድር ከጀግኖች አምባ ከታታሪዎቹ መንደር ወላይታ የከተሙት ጉምቱ ሰው የአዲሱ ክልል ምስረታ የህዝቦች ይሁንታ የተቸረው አብሮነት የታየበትና ህብረ ብሔራዊነት ያሸበረቀበት ክልል እውን መሆኑ የፓርቲያቸው የመደመርን አመክንዮ ማረጋገጫ ሆኖ መሰደር የሚችል በፍቅርና በመቻቻል የተንሰላሰለ ክልል ስለመዋለዱ ይመሰክራሉ። የህዝቦችን ዘላቂ ፍላጎትና ጥቅም ማዕከል ባደረገ የህዝቦችን አብሮነትና ህብረ ብሔራዊ አንድነት በሚያጠናክር በቀጣይ በህዝቦች መካከል ቁርሾ ጥሎ በማያልፍ መንገድ ህዝቡን በሰፊው ባሳተፈና ባለቤት ባደረገ የብልጽግና ጉዟችንን በሚያፋጥን መልኩ በህጋዊ መንገድ ምላሽ መስጠት ተገቢ ተግባራችን ነው። ክልሉ የታደለውን በረከት ተጠቅሞ ተፈጥሮውን ተገልግሎበት የብልጽግና ጉዞ ትግሉን ያፋፍም ዘንድ የሚጠይቁት የፓርቲው ምክትል ፕሬዝዳንት በዚህ መሃል ሁሉ ፓርቲያቸውና የፌዴራል መንግስት ከጎናቸው እንደሚቆምም አስረግጠው ተናግረዋል። የተከበራችሁ የደቡብ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እና የክልሉ አመራሮች የአዲሱ ክልል መመስረትና የብዝሃ ማዕከል አደረጃጀቱ የፈጠረላችሁን ምቹ ሁኔታ በመጠቀም የክልሉን እምቅ አቅም ለሀገርና ለህዝብ በሚጠቅም መልኩ የምታበለጽጉበት፣ ህብረ ብሔራዊ አንድነትን በሚያጠናክር መልኩ የህዝብ ለህዝብ ግንኙነት ስራውን አጠናክራችሁ የምትሰሩበት፣ እንደ ሀገር ሁለንተናዊ ብልጽግና ለማረጋገጥ በሚደረገው ጥረት የድርሻችሁን በሚገባ ማበርከት የምትችሉበት ወቅት ላይ ነን። የብልጽግና ፓርቲና የፌዴራል መንግስት የደቡብ ኢትዮጵያ ክልል ተጠናክሮ እንዲወጣ አስፈላጊውን ድጋፍ እንደሚያደርጉ ላረጋግጥላችሁ እወዳለሁ። የክልል መዋቅርን መፍጠር በህዝቦች ለሚነሱ የልማትና የመልካም አስተዳደር ጥያቄዎች መፍትሄ ለማበጀት የተቀመጠ የሂደት መሳሪያ እንጂ ግብ አይደለም የሚሉት ደግሞ አቶ አገኘው ተሻገር ናቸው፣ የፌዴሬሽን ምክር ቤት ዋና አፈ ጉባኤ። እናም እንደሳቸው ዋናው ቁም ነገሩ ዋናውና ማሰሪያው አሁን ወደ መሬት ወርዶ ህዝብን ተጠቃሚ የማድረግ ስራ የክልሉ አመራርና የተከበሩ አቶ ጥላሁን ድርሻ ይሆናልና የህዝቡ መሰረታዊ የልማት የመሰረተ ልማት የስራ እድል ሌሎች ስራዎችን ማሳካት መጀመሪያም ይህ ክልል እንዲመሰረት ጥያቄ ያነሳው ህብረተሰብ ጥያቄ በአግባቡ መልስ እንዲሰጠው ለክልሉ አመራር አደራ ማለት እፈልጋለሁ። ለአመታት ሲደራረት የመጣ ጥያቄና ፍላጎትን በአንድ ጀንበር ካልተፈታልኝ ማለት ተገቢነት የለውም ሲሉ የክልሉን ህዝብ አደራ ሲሉ ያጠየቁት ዋና አፈ ጉባኤው አቶ አገኘው ተሻገር በተለይ የማንነት ጥያቄም ሆነ ራስን በራስ ማስተዳደር እንዲሁም ሌሎች የልማትና የመልካም አስተዳደር ጉዳዮች አመራሩ ጊዜ ወስዶ አጢኖ መክሮና ዘክሮበት እንዲሰራ ጊዜ ሊሰጠው እንደሚገባ ማስመረውበታል። ለደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች አደራ የምለው አንደኛ
ለክልሉ አመራሮች ጊዜ ስጧቸው ከልክ ያለፈ ግምት ከልክ ያለፈ መጠበቅ ስላለ እሱ እንዳይሆን ለክልሉ አመራሮች የመስራ ጊዜ ስጧቸው ሁለተኛ የክልሉ አመራር በክልሉ ውስጥ ያሉ የማንነት ራስን የማስተዳደር የመሳሰሉ ጥያቄዎች አሉ እነሱ አሁን ጊዜ ስጡና ጊዜ ሰጣችሁ የክልሉ አመራር ቢያንስ አረፍ ብሎ ቁጭ ብሎ ስራ ሲጀምርና ሁሉን ነገር ሲያውቅ የሚመለሳቸው ስለሆነ ከዚህ አንፃር አመራሩን በመተባበር በመደገፍ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ለማለት ፈልጋለሁ። የደቡብ ኢትዮጵያ ክልል ይፋዊ መስረታ በዓል በወላይታ ሶዶ ከተማ ተካሄደም። የክልሉ መስረታ ስኬታማ እንዲሆን አስተዋጽኦ ያበረከቱ አካላት በርካቶች መሆናቸውን የጠቀሱት የክልሉ ርዕሰ መስተዳድር ጥላሁን ከበደም እነኛ አካላት ላበረከቱት አስተዋጽኦ በክልሉ ህዝብ ስም አመስግነዋል። የክልሉ መንግስት በቀጣይ ጊዜያት ከሌሎች የሀገሪቱ ክልሎች ጋር ያለውን ግንኙነት ይበልጥ አጠናክሮ እንደሚቀጥልም ገልጸዋል። በክልሉ ህዝብ ዘንድ ያለውን አክሩ ባህልና መልካም እሴት ተጠቅመን የበለጸገ ክልል ለመገንባት ጠንክረን እንሰራለን ሲሉም ተደምጠዋል። ምርሃ ግብሩን የተከታተለው ባልደረባችን ተመስገን ተስፋዬ ተጨማሪ ያስመለክተናል። የክልሉን መንግስት ጥሪ አክብረው ወደ ድሜ ጠገቧ የነገስታት ምድር ባለሰባት መግቢያና መውጫ በር ባለቤትና ከዳሞታ ተራራ ግርጌ ስር ወዳለችው የመቻቻል የፍቅር ከተማ ወላይታ ሶዶ የመጡ እንግዶችን እንኳን ደህና መጣችሁ ያሉት ርዕሰ መስተዳድር ጥላሁን ከበደ ምስረታው የሚካሄድበት የፖለቲካና የአስተዳደር ማዕከል የአካባቢው ኗሪ አብልቶና ጠጥቶ ካጠገበ በኋላ ያንስብ ባለ ብሎ አሸክሞ የሚሸኝ ደጋግዝብ ነውና ወደዚህ ቀጠና እንኳን ደህና መጣችሁ በማለት አክብሮት የተሞላበትን አድናቆት ገልጸዋል። በዚህ ታሪካዊ ዝግጅት እንድትገኙ ጥሪ ተላልፎላችሁ ጥሪያችንን አክብራችሁ ደስታችሁ ደስታችን ነው ብላችሁ አጋርነታችሁን ይበልጥ ልታጸኑልን የተገኛችሁ የክብር እንግዶችና ተሳታፊዎች በዳሞታ ተራራ ግርጌ የከተመችው እድሜ ጠገቧና ባለሰባት በሯ ያረንጓዴ ተምሳሌት የክልላችን የፖለቲካ ማዕከል በባህላዊ ምግባቸው በቁርጥ ስጋ አቀራረባቸው በአይቡ በሙጮ በጉርዶ አብልቶ አጠጥቶ ያንስብሃል ብሎ አሸክሞ የሚልኩ የወላይታ ህዝቦች መናገሻ የብሔር ብሔረሰቦች መቀመጫ የፍቅር ተምሳሌት ወደ ሆነችው ወላይታ ሶዶ ከተማ እንኳን ደህና መጣችሁ እያልኩ በነና በክልሉ መንግስትም ላቅ ያለ ምስጋና አቀርብላችኋለሁ። በብዙ ፈተናዎች መካከል በህዝብ ጽናትና በመንግስት ቁርጠኛ ድጋፍ የክልሉ ምስረታ እውን ሆኖ ለዛሬ ቀን መድረሱን የተናገሩት ርዕሰ መስተዳድሩ የምስረታው ሂደት ለዚህ እንዲደርስ የክልሉና አጎራባች ህዝቦችን ጨምሮ አስተዋጽኦ ያበረከቱ አካላት በርካቶች መሆናቸውን በመጥቀስ በክልሉ ህዝብ ስም ውለታ መላሽ አድርገን ሲሉ ልባዊ ምስጋናቸውን አቅርበዋል። የፌዴሬሽን ምክር ቤት፣ ብሔራዊ ምርጫ ቦርድና ብልጽግና ፓርቲ ያበረከቱት አስተዋጽኦ ከፍተኛ መሆኑንም ገልጸዋል። በተለይም የለውጡ መንግስት መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ላቅ ያለ ምስጋና ይገባቸዋል ሲሉ በንግግራቸው አጽንኦት ሰጥተዋል። ይህ ህብረ ብሔራዊና ባለብዙ ቀለምና መልክ ባለቤት የሆነው ክልል ይሁን እንዲሆን የክቡር ጠቅላይ ሚኒስትራችንና የብልጽግና ፓርቲ ፕሬዝዳንታችን ክቡር ዶክተር አብይ አህመድ የማይታክት ክትትልና ቆራጥ አመራር ሰጭነት ለዛሬዋ ዕለት እንድንደርስ በማድረጋቸው በራሰና በክልሉ ህዝብና መንግስትም ላቅ ያለ ምስጋና አቀርባለሁ። በዝቦች በጎ መፈቃቀድ ላይ ተመሰረተው የደቡብ ኢትዮጵያ ክልል በመስረታው ሂደት ያጋጠሙ ፈተናዎችን በድል ተወጥቶ ለዚህ ሲደርስ ከሰፊው ህዝብና ተቋማት ጎን በመሆን የጸጥታ አካላትና የሚዲያ ተቋማት የራሳቸውን ሚና መጫወታቸውን የጠቀሱት ርዕሰ መስተዳድሩ አውንታዊ ድጋፋቸውን የክልሉ መንግስት ሁሌም ያስታውሰዋል ሲሉ ከፍ ያለ ስፍራ እንደሚሰጠው ገልጸዋል። እንዲያው አልጋ በአልጋ በሆነ መንገድ የተመሰረተ ሳይሆን የጸጥታ አካላት ዝናብ ፀሐይ ሳይሉ ጨለማም ሳያግዳቸው ለህይወታቸው ሳይሰስቱ የሚፈልገውን ሁሉ መስዋዕትነት በመክፈል ሰላሙን ስላረጋገጡ እንደሆነ ማንም የሚረዳው ሀቅ ነው። ስለሆነም የክልሉ መንግስት ለዚህ ክልል እውን መሆን የጸጥታ ኃይሉ የከፈለው ዋጋ ሁሌ የሚያስታውስ በመሆኑ
لزي تاريكاوي استواتواتشو يلاقي مزغانا ناغر ملا چوالن لزي كلل مسرطا بدل ايو عقاطا مي قلبتاتشو سنسستو يلفواتشو كتنسسو جمرو اسك زهروا الى سكتا ما قزون ديهون يميديا شفان لسلسلتاتشو يميديا بالمواتنيوچنا عمراروچ يدرشاتشون بموطاتاتشو تاريك كلي زكراتشوال يكللو منغستم مزغانا ياقرب اللاچوال 32 بير بيرسبوچن بوستو اكفو يازو اديسو كلل ببير بيرسبوچ سبتر ايتيوبيا ماسايا كما خونوم بلاي يقطرون مبركات ياكل اكوري باهلوچنا ملكام سيتوچن امنو بمتكبر يطورنا يصب افموزن ود سلاموي اير بمقير يميتاوق اكوري باهل يالو مخونون بنغغراچو ادمقوا اسمروال بمخونوم يينا اكوري باهل يزن يبلصق كلل لممسرت تنكرن انسرالن سيلو بنغغراچو تدمطوال በክልላችን የሚገኙ ህዝቦች የታወቀ የግጭት አፈታ ስርዓት ያላቸው ጨለማን ተገን በማድረግና ከሰው ይይታ ተሰውሮ የተፈጸመ የወንጀል ድርጊትም የሚፈታ ባህላዊ የፍርድ ስርዓት ያላቸው ውሸትን እንደ ፍጹም ኃጢአት የሚቆጥሩ አማኝ ህዝብን አቅፎ የያዘ እርጥብ ሳርን አንስተው የጋለ ጸብን የሚያበርዱ የተጎዳን የሚክሱ የተሰበረን የሚጠግኑ دنك أباتوش اندوم يا أباتوش انتي إزاز سمتو أنغتون سمرو يمتازز وطات مكنتاتشون ويم نتلاتشون أنتفو جيتشتن يمياسكو ووبن ناتوش يالون دنك إزبوش بموناتشن يينن أكورباهيل تتكمن لكلاتشن سلامنا بلتكننا لمراغت تنكرن انتقالن ባዲሱ ክልል የሚኖሩ ህዝቦች የተነከረ አንድነት ኖሯቸው በልማት የተጋመዱ ሆነው ዜጎች በነጻነት ሰርተው የሚለወጡበት ፍጹም ሰላማዊና ፍትሃዊ ተጠቃሚነት የተረጋገጠበት ክልል እንዲሆን ሁሉም ባለበት ደረጃ የሚጠበቅበትን ኃላፊነት በአግባቡ መወጣት አለበት ሲሉ ያደረ መልእክታቸውን አስተላልፈዋል። የወላይታ ህዝብ ተጠብቆ ያቆየውን የእንግዳ አቀባበል ባህሉን ባከበረ መልኩ ተቀብሎ አስተናግዶናል አሉ። በደቡብ ኢትዮጵያ ክልል ይፋዊ መስራታ ላይ የታደሙ ተጋባዥ እንግዶች የወላይታ ሶዶ ከተማ የክልሉ አስተዳደርና የፖለቲካ ማዕከልነቷን በሚመጥን መልኩ በፍጥነት ያደገጅ መሆኑን አንዳስ ደስታቸው እንግዶቹ አልሸሸጉም። በከተማው የተጀመሩ የልማት ስራዎችን በማፋጠን የክልሉን እድገት ማስቀጠል እንደሚገባም ገልጸዋል። ማስረሻ አብታሙ ደቡብ ኢትዮጵያ ያው ባህሉ እንደሚታወቀው ያው ለዩናይትድ ህዝብ የእንግዳ ተቀባይ ነው። በጣም ደስ ይላል። አየሩም ህዝቡም በጣም ደስ ቢል ለሁሉም ለእንግዳም ደሞ ክብር ይሰጣሉ። በጣም ደስ የሚል ነገር ነው። የዩናይትድ ህዝብ በባህሉ ያው እንግዳ ተቀባይ ነው ይታወቃል። ከሰላም አንጻር አጠቃላይ ያው ሰላሙን አስጠብቆ ከመሄድ አንጻር ያለው ፍላጎት ከፍተኛ ነው። ሰው አክባሪ ነው፣ እንግዳ አክባሪ ነው። ይሄን የቆየ ባህሉ ማስቀጠል መቻል አለበት። አሁን ደግሞ ክልሉ እዚህ አጠቃላይ ከመስረተው ጋር ተያይዞ እየተሰራ ያሉ ስራዎች በዚሁ በተጠናከረ መንገድ መቀጠል አለበት እንላለን። ወላይታ ሶዶ ብዙ ጊዜ ምንመላለስባት ምናድርባት እንዲሁም ምንውልባት ከተማናት ለረጅም ጊዜ ምንመላለስባት ከተማናት እንዲሁም አሁን በዚህ ፕሮግራም በጣም ሰፋ ያለ የደመቅ ያለ የህዝብ አቀባበል አይቻለውና በጣም በጅጉ ተደስቻለሁ። እንግዲህ ወላይታ ማታ ነው ከገባ ነው ከገባንበት ጊዜ ጀምሮ አቀባበሉ በጣም ደስ የሚል ነው። ከተማው ውስጥ ቀደም ሲል ምን ነበር እዚህ ስንመላለስ ነበር፣ ግን ከወትሮ የተለየ በጣም ህዝቡ በደስታ ተቀብሎን አስተናግዶን ስቲል እስካሁን ድረስ ያው በእያስተናገዱን መንገድ ላይም የሚቸግረንን ሁሉ ይረዱን ስለሆነ የወላይታ ህዝብ በጣም አርጋ መሰግናል። በጣም እንግድነት እንግዳ ተቀባይነቱ ድሮም ነበር፣ አሁን ደግሞ የተሻለ ስለሆነ በጣም ምስጋና እናቀርብ ወጣለሁ። ሰላም ነው ከተማውም እስከምሽቱ 3 4 ሰዓት 5 ሰዓት ምንም ነገር የለም። ከተማው በጣም ሰላም ነው። ህዝቡም በጣም እንግዳ ተቀባይ የፍቅር ህዝብ ነውና በጣም ይወደዳል። አዲስ አበባ ሜትም ጓደኞቻችንም ስላሉ እናቀዋለን። ህዝቡን ባህሉም ሰውም አክባሪ ነው። በጣም ደስ ይላል። ከጸጥታ ካሉም ህብረተሰብ ክፍሉም ተቀናጅተው ሰላሙን የሚያስጠብቁበት መንገድ በጣም ደስ የሚልና የሚበረታታ ነው። ሰላም ያው ለማንኛው ነገር መሰረት ነው። ሰላም ከሌለ ልማት አይኖርም እና ህዝቡ ይሄን አስቦ ሰላም ደግሞ በጸጥታ አባል ብቻ የሚጠበቅ ሳይሆን ህዝቡ ራሱ በሚያደርገው እርስ በርስ በሚያደርገው እንቅስቃሴ ነውና
ይሄን አስቦ አጠቃላይ ለሰላሙ ደጀን ሆኖ ህዝቡ መቆም መቻል አለበት ምን ነው ያለኝ። ከዛ ውጪ ግን እኛም እንደ ጸጥታ ኃይል የህዝቡን ሰላም ከማስጠበቅ አንፃር እየሰራን ያለናቸው ስራዎች አሉና ህዝቡ ደግሞ ብዙ ይጠበቃል። ከህዝቡ ከቅርብ ጊዜ ወዲህ በጣም በፍጥነት እያደጉ ካሉ ከተሞች ወላይታ አንዷ እንደሆነች ይታወቃል። ከተማው ህዝቡም ደግሞ የስራ ነው ለስራም ተባባሪነቱ ለስራ ያለው ተነሳሽነቱና ፍላጎቱ ደግሞ በተለየ እንዲወደድ ያደርገዋል ብዙ ቦታዎች ላይ። ስለዚህ ከተማውም ያው እንደምናየው ከሆነ በጣም እየሰፋ ነው። ከተማውም አንዳንድ ኢንፍራስትራክቸሮች ከቀሩ በስተቀር አሁን ላይ የሚሰሩት ነገሮች ይኖራሉ። እነሱ ሲሰሩ ኢንፍራስትራክቸሮቹና የከተማው ነገር ህዝቡም የሰለጠነ ህዝብ ነው። ለስልጣኔም ቅርብ አስተሳሰቡም ባህሉም የተለያየ ነገሩ ለዚህ ለእድገቱም ለፍጥነቱም አመቺ ያደርጓል ብዬ አስባለሁ። የከተማ እድገት ያው ረጅም ጊዜ የቆየች ከተማ ነች። ድሮም የተወሰነ እድገት ነበራት። አሁን ግን ትንሽ ከተማዋ እንግዲህ እየሰፋች ነው ያለው። ከዛ ጋር ተያይዞ ህዝብ ቁጥርም ያው እየጨመረ ነው ያለው። ያ የሚጨምረውን ህዝብ ደግሞ ከተማ አስተዳደሩ በጥሩ ሁኔታ ኦልሬዲ ፕላኖችንም እያወረደ የመሬት አቅርቦትንም እያቀረበ ህዝቡን ችግሩ እየፈታ ነው ያለው። ከዚህ ጋር ተያይዞ ውስጥ ለውስጥ የነበሩ ችግሮችም አሁን የመንገዶችን በፊት መንገድ ጠባብ ነው፣ ወላይታ ውስጥ መንገድ ይጠባል በጣም። አሁን ግን መንገድም ሲናይ እያስተካከለ ነው፣ ኦልሬዲ ለውጦች አሉ። ይህ ክልል በህዝቦች መፈቃቀድና ይሁንታ አብሮን እንኖራለን ብለው የመሰረቱት ክልል ነው እና በዛ ልክ ፍትሐዊነት የሀብት አጠቃቀምን በማስፈን ህዝቡን በፍትሐዊነት በቅንነት ማገልገል ይኖርበታል መንግስት። ህዝቡም ደግሞ በኮሚትመንት መንግስትን ደግፎ ተጋግዞ ልማትን ማምጣት አለበት ብዬ አስባለሁ። ያው ክልሉን ለማልማት እንደሚታወቁ ሌሎች ከተሞችም እንደሚያደርጉት ከሌሎች ክልሎች ጋር ከአጎራባች ክልሎች ጋር በፍቅር ሆኖ ህዝቡም ያው ባህሉን አስመልክቶ እየሄደበት ያለው መንገድ በጣም ደስ የሚል ስለሆነ እንደዛውም አመራሮቹ በዚህ መልኩ አሁን ያሉት አመራሮች በጣም መልካም መልካምና ጥሩ ሰዎች ስለሆኑ ከነሱ ጋር ሆኖ በጣም በፍጥነት እንደሚያድግና በጥቂት አመታት ውስጥ የተለየ ነገር እንደምናይ ደግሞ ተስፋ እናደርጋለን። ህዝቡ በአንድነት አብሮ በመለወጥ አብሮ በመኖር ውስጥ ከፍተኛ ሀብት፣ ከፍተኛ በረከት፣ ከፍተኛ ብልጽግና እንዳለ ህዝቡ ይህንን ይረዳል። ያንን ማጎልበት ማሳደግ ይጠበቅብናል። ከዛ ውጪ መንግስትም ህዝቡን ጠጋ ብሎ በማወያየት ከህዝቡ ጋር በመነጋገር የሚፈቱ የመልካም አስተዳደር ችግሮችን ደረጃ በደረጃ እየፈታ እውነተኛ የሆነ ስራ የምንሰራ ከሆነ ከፍተኛ ውጤት ማምጣት ይቻላል። የደቡብ ኢትዮጵያ ክልል በተፈጥሮ የታደለችውን ጸጋ በመጠቀም የግብርናውን ዘርፍ በማዘመን የክልሉን ህብረተሰብ ተጠቃሚነት ማረጋገጥ ይገባል አሉ በክልሉ ይፋዊ ምስረታ በዓል ተሳታፊዎች። ክልሉ ከአካባቢ ፍጆታ እስከ ውጪ ገበያ የሚቀርቡ ቡናን የመሳሰሉ ምርቶች የሚመረቱበት እንደመሆኑ እርስ በርስ ልምድ በመለዋወጥ ምርታማነትን ለማሳደግ መስራት ይገባልም ብለዋል። ተሳታፊዎችን ያነጋገረችው ሰብለ ወርቅ ኤልያስ ተጨማሪ ይዛለች። እንደ ሀገር ሲዋቀር 12ኛ ክልል ነው። በውስጡም ከ32 በላይ ብሔር ብሔረሰቦችን ያቀፈ ክልሉ ህብረ ብሔራዊነት ብቻ ሳይሆን መገለጫው በተፈጥሮም የታደለ እንደ ልዩነቱ በብዙ የለማ ሊለማም የሚችል የተፈጥሮ ሀብትን የታቀፈ እንደ አንድነቱ ከዳር ዳር ልምላሜን የተጎናጸፈ ነው። በክልሉ የሰጡትን በእጥፍ የሚመልስ መሬት ትንሽ መንገድ ካሳዩት ብዙ አምርቶ የሚያሳቅፍ የውሃ አማራጭም የሞላበት ነው። በቆሎ ቢሉት ጤፍ፣ ሙዝ ቢሉት አፕል ከሀገር ውስጥ ፍጆታ እስከ ውጪ መላክ የሚያስችል የተፈጥሮ ሀብትም ባለቤት ነው። የግብርና አቅም መገኛም የደቡብ ኢትዮጵያ ክልል። እኛ ጋር አሁን አብዛኛው በአሁኑ ጊዜ በቴክኖሎጂው እኛ ጋር ቡና ማምረት እንችላለን። ጤፍም እኛ ጋር በብዛት ይበስላል። በግማሽ አርብቶ አደርም ከብትም ብዙ አለ። ዶ ዞን በጣም ብዙ ግብርና ሀብት አለን። እንደ ሽንኩርት አለ፣ ጎመን፣ ቆጮ አለን፣ ከብቶች አሉን፣ እንደገና ገብሳ አለን፣ ባቄላ አለን። እነዚህን እናመርታለን። እንደ ባስኬቶ የተለያዩ ገና ያለም ብዙ የኢንቨስትመንት መሬቶች በግብርናው በተለያዩ በቅመማ ቅመሙ በተለያዩ ቡናው፣ በጅንጅብል፣ በኮረሪማው፣ በማሾ፣ በሰሊጥ እንደ ባስኬቶ ብዙ ያልተበላ ወይም ያልታረሰ ብዙ መሬቶች አሉ። ኢንቨስትመንቶች ገብቶ ያልነኩ አሉ። አሁን ወደ ኮንሶ አካባቢ ስነድ እርከኑ እቱ ባህላዊ እንትኖች አሉ። ቱሪዝም በዩኔስኮ የተመዘገበ አካባቢ ነው። በጣም ቱሪስቶችን የሚስብ
ወደ ደቡብ ወሞ ወደ ሌሎችም አካባቢዎችም እንደዚሁ እንትን ያለ ስለሆነ በጣም ህዝቦቻችን ተጠቃሚ ይሆናሉ ብዬ አስባለሁ። በዚህ የለምላሜ አውራ የሆነው አዲሱ የደቡብ ኢትዮጵያ ክልል ይፋዊ ምስረታ ላይ የተሳተፉ የክልሉ ነዋሪዎችም ይህንን ሀብት በአግባቡ በመጠቀም አንዱ ከሌላውም ልምድ በመቅሰም ግብርናውን ማዘመን ከተቻለ እንኳን ለአካባቢው ከክልል አልፎም ለሀገር የሚሆን ነው ይላሉ። ብዙ የተፈጥሮ ሀብቶች አሉ። አጋጣሚ የቱሪስት መስህቦች አሁን እንደነ አንድ ታመደ፣ እንደነ ፊል ውሃ፣ እንደነ አንድ ሾሃ የሚባል እንደነ ተክል ድንጋይ አሉ። ደኖች ማለት ቀርካህም አለ። የዚህ ለተለያዩ ሁሉ ለቱሪስት መስህቦች ቀርቦ እንዱም ከኛ ጋር ሆኖ ብዙ ለውጥ እንደመጣልን ነው እኛም እንፈልገው። ያንን ደግሞ ከኛ ከጌዶ ዞን ያለውን ሀብት ወደ ሌላ ሀገር እየወሰር ከዛም ደግሞ ወደ ሀገራችን ወደ ጌዶ ዞን እያመጣን ለማምረትና ለመሸጥ ገበያ ላይ ለማቅረብ እቅዳለን። ብዙ ሀብት ስላለ የሌላውንም ወደ ሀገራችን እያመጣን ወደ ክልላችን እያመጣን የሌላውንም ክልል ደግሞ ወደ ሌላ ክልል እያቀረብን ክልሉንም ለመቀየር እንችላለን። እንደኛ እንደ ባስኬቶ የተለያዩ ገና ያለም ብዙ የኢንቨስትመንት መረቶች በግብርናው በተለያዩ በቅመመ ቅመሙ በተለያዩ በቡናው በጅንጅብል በኮሮርማው በማሾ በሰሊጥ እንደ ባስኬቶ ብዙ ያልተ በላ ወይም ያልታረሰ ብዙ መረቶች አሉ። ኢንቨስትመንቶች ገብቶ ያልነኩ አሉና እንደኛ ደግሞ እንደ ጎፋ አከባብም እነ ሰመን አሪ አከባብም እነ መሎ አከባብም እነ አርባ ምንጭ አከባብም ሁላችን ጋር የተለያየ ጸጋዎቻችን አሉ። እነዚህን ጸጋዎችን አብረን አንዱ ያለውን የሌለውን እየተቀበለን የመሰጠት መሬ መስረት በማድረግ ሁላችን ጋር አከባቢ ያለውን ተሰጦ በጋራ ካደረገን አብረን ከሰራን አብረን መልማት እንችላለን። የደቡብ ኢትዮጵያ ክልል የተጎናጸፈው ከእህል ዘር እስከ ቅመማ ቅመም ከቤት ፍጆታ እስከ ሀገራዊ ምግብ ዋስትናን ማረጋገጥ የሚያስችል የተፈጥሮ ጸጋንና ሀብትን በአግባቡ ከመጠቀም ባሻገር ምርቱን ለገበያ ለማቅረብ የሚያስችል መሰረተ ልማት ማሟላት ብሎም የእርስ በርስ የገበያ ትስስር መፍጠር የክልሉን ነዋሪ ኑሮ ለማበልጸግ ብሎም የክልሉን ኢኮኖሚ ለማሳደግም ትልቅ ሚና እንደሚጫወትም አክለዋል። መንገድ በጥሩ ሁኔታ እኛ ጋር ቢገባ ከክልሎች ጋር በተለይ ከደቡብ ኦሞ ጂንካ ጋር ብዙ ኢኮኖሚ አውታር ያለ ጂንካ ደቡብ ኦሞ አካባቢ ብዙ የብረታ ብረትም ሌሎች የጎማ ዛፍም ሌሎች በሙሉ ስላሉ እነዚህ ዞኖች እርስ በርስ በመንገድ ቢገናኙ ከክልሉ ጋር አስፈላጊውን ወቅታዊ ገበያዎችን በማገባየት አቅርቦትን በአስቸኳይ በፍጥነት በማቅረብ የተሻለ እድገት ማምጣት ይቻላል። ክልሉ እምቅ ሀብት ያለው ነው። በግብርናው፣ በቱሪዝሙ፣ በተለያየ መስክ በጣም የተሻለ ፖቴንሻል ያለው ስለሆነ እኔ ይሄ ክልል በአገሪቱ ውስጥ የተሻለ አቅም ይኖራል ብዬ ገምታለሁ። የተፈጥሮ ሀብትን በአግባቡ ማስተዳደርና በቴክኖሎጂ መደገፍ ከተቻለም የክልሉን ተጠቃሚነት ይበልጥ ማሳደግ ስለሚቻል የክልሉ ማህበረሰብም ሆነ መንግስት የግብርና ዘርፉን ለማሳደግ ልዩ ትኩረት መስጠት እንደሚገባም አሳስበዋል። የክልሉን የጋራ ልማትና እድገት ለማፋጠን ህብረ ብሔራዊ አንድነትን በማጠናከር በአንድ ልብ ሊነሳ ይገባል አሉ ከተለያዩ ብሔር ብሔረሰቦች የተወጣጡ የበዓሉ ታዳሚዎች። በብዛነት ላይ የተመሰረተ አንድነት የተጎናጸፈችው የደቡብ ኢትዮጵያ ክልል መመስረት የህዝብ ለህዝብ ትስስር ይበልጥ እንደሚጠናከርም አስተያየት ሰጪዎች አክለዋል። በተፈጥሮ ሀብቶች የበለጸገች ክልል ባለቤት የሆነው ህዝቡም ብዝሃ ህይወትን በመንከባከብ የጋራ ልማት የሚረጋገጥበትን መንገድ ማስቀደም እንዳለበትም አሳስበዋል። ውብሸት ጳውሎስ ተጨማሪ ይዟል። 32 ብሔር ብሔረሰቦች በጋራ የመሰረቱት የደቡብ ኢትዮጵያ ክልል ይፋዊ መስረታና ስራ ማስጀመሪያ መራግብር የክልሉ ፖለቲካና አስተዳደር ማዕከል በሆነችው ወላይታ ሶዶ ከተማ ሲካሄድ መራግብሩን ለመታደም ከተለያዩ አካባቢዎች የመጡ ዜጎች እንደገለጹት አዲሱ ክልል በተለይም በግብርና ምርቶች እጅግ የሚታወቅና በተለያዩ የተፈጥሮ ሀብቶችም የበለጸገ መሆኑ የህዝብን ኢኮኖሚያዊ ተጠቃሚነት ይበልጥ የሚያረጋግጥ ነው ብለዋል። ሁሉም ምርት አለው። የተዘጋጀ ቡና አለ። ቡና አለ፣ ምርት ባቄላ አለ፣ ገብስ አለ፣ አተር አለ፣ ቀርካ አለ፣ ሽንኩርት አለ፣ ባቄላ፣ ሁሉም ነገር ምርቱ አለ። ሁሉም አሁን ተሳትፎ በስራ ላይ አለን። ባስኬቶ ዞን ቀደም ሲል ልዩ ወረዳ ነበረ። አሁን ይሄ ክልል ከተመሰረተ በኋላ ሲመሰረት ዞን ሆኗል። እንግዲህ እኛ የዞኑ እንደ ባስኬቶ ዞን ብዙ የኢኮኖሚ አውታሮች አሉን። ብልጽግናውን ከፍ ለማድረግ ለመበልጸግ ምን ይጠበቅብናል?
እጅ ለጅ ታይዘን ሽማግሌ ነው ወጣት ነው መንግስት ነው ወይ ደሞ አማራር ነው ሳንል እጅ ለጅ ታይዘን ብልጽግናውን ተግባራዊ ላይ ማዋል ይጠበቅብናል። በብዛነት ላይ ተመሰረተ ህብረ ብሔራዊ አንድነትን በማጠናከርና ብሔር ብሔረሰቦችም ባህላቸውን ታሪካቸውንና ማንነታቸውን ለዓለም እንዲያስተዋውቁም ይህ ምቹ አጋጣሚ እንደሆነም ተሳታፊዎች ተናግረዋል። እኛ 32 ብሔረሰቦች አሁን እጅ ለእጅ እንደዚህ ታይዘን መንቀሳቀስ አለብን። አንዱ ለአንዱ መተው የለበትም። አንዱን ወደ ጎን ማየት የለበትም። ስለዚህ እንዲ ጎን ለጎን ሆነን እጅ ለእጅ ታይዘን ልማት ለማምጣት በመቻቻል የተሳሳተም ሰው ካለ የተሳሳተ ብሔረሰብ ካለ ወደዛ ገብተን መክረን መመለስ መቻል አለብን። ህዝብ ሊገናኝ የሚገባው ፍቅር ሲኖር ነው። በህዝቦች መካከል ላይ አንድነት ሲኖር ነው። ደግሞ በመተሳሰብ ላይ የተመሰረተ አንድነት ሲኖር ህዝብ ደግሞ በቀላሉ መገናኘት ይችላል። በቀላሉ ይህንን ከተገናኘና እንደገና ደግሞ የህዝብ መፈቃቀዱ ፍቅሩ ካለ አንድ ሆኖ ደግሞ ኃይሉን ገንዘቡን አስተባብሮ ደግሞ የሚፈልገውን ልማት የማልማት አቅም ይፈጠራል። ለልማት ህዝብ ራስ ተነስቶ በጋራ ልማታችን እየሰራን ነው። በጋራ እናሳድጋለን። አብረን እንግዲህ ሁሉም ነገር ለማድረግ ተነስተን ቆመናል። በማህበራዊነት ኑሮ ለመስራት ሁሉም ትጉ ሆነን ቆመናል። እንሰራለን በጋራችን። በክልሉ የሚገኙ ብሔር ብሔረሰቦች የንግድ ትስስር በማጠናከር አብሮ የማደግ ችግሮቻቸውንም በጋራ የመፍታት ልምዱን በማዳበር ህዝቡ በአንድ ልብ ለልማት መቆም እንዳለበትም ተሳታፊዎች አስታውቋል። ከተለያዩ ክልሎች ጋር አንድ ጋር በመሆን ይህንን የኢትዮጵያ ደቡብ ኢትዮጵያን ክልል በመመሰረታችን በጣም ነው ደስ ያለን። ያንን ደግሞ ከኛ ከጌዶ ዞን ያለውን ሀብት ወደ ሌላ ሀገር እየወሰር ከዛም ደግሞ ወደ ሀገራችን ወደ ጌዶ ዞን እያመጣን ለማምረትና ለመሸጥ ገበያ ላይ ለማቅረብ እቅዳለን። እነዚህ የህዝብ ጥያቄዎች ህዝብ ሊለማ የሚፈልገውን የልማት ጥያቄዎችን በአግባቡ መመለስ ስላልተቻለ አሁን ደግሞ አጠር ብሎ ይሄ ክልል መመሰረቱ በራሱ በቅርበት አንደኛ የህዝብን ፍላጎት የህዝብን ድምፅ ለማዳመጥ ትልቅ መሰረት አለው። እንደ አይነት ነገሮች ያለፉትን ነገር ትተን አሁን በአዲሱ ጥሩ ስራ እንድንሰራ በተለይ ከአመራር ብቻ አይደለም ከእኛ ከሽማግሎች ከአባቶች ከሽማግሎች የምጠበቀውን ቀድመንም መገኘት አለብን። ወርደንም መምከር አለብን። ምናልባት ወደ ችግር የሚገቡትንም መሀላቸው ገብተን ምንድን ነው የአንተ ችግር ነው የአንቺ ችግር ምንድን ነው መሀል ገብተን የማግባባት የማስማማት ስራ ለመስራት ይህንን ነው የምጠበቀው። በክልሉ የሚኖሩ ሁሉም ዜጎች ከጥንት አባቶች ጊዜ ጀምሮ በተዋረድ የመጣውን አብሮነትን በማስቀደም የመደጋገፍና የመተሳሰብ ባህሉን በማጎልበት አዲሱን ክልል ማበልጸግ እንዳለባቸውም መልእክታቸውን አስተላልፈዋል። በመጨረሻም አንድነትና አብሮነትን በማጠናከርና ዘላቂ ሰላምን በማስፈን የክልሉን እድገት ለማፋጠን ሁሉም የህብረተሰብ ክፍል በኃላፊነት ሊሰራ ይገባል አሉ በደቡብ ኢትዮጵያ ክልል ይፋዊ የሥራ ማስጀመሪያ መርሃ ግብር የታደሙ እንግዶች። ከተለያዩ የሀገሪቱ አካባቢዎች የመጡ እንግዶች የክልሉን ሁለንተናዊ እድገት ለማፋጠን በአዲሱ ክልል ያሉ ብሔር ብሔረሰቦች ያላቸውን አቅም ተጠቅመው ጠንክረው መስራት አለባቸውም ብለዋል። አቤኔዘር አበራ አስራ ሁለት ዞኖችና 32 ብሔር ብሔረሰቦች ውቅር የተቋቋመው የደቡብ ኢትዮጵያ ክልል በሂዳር 13 ቀን 2016 ዓ ም ይፋዊ የሥራ ማስጀመሪያ መርሃ ግብር በክልሉ የፖለቲካና አስተዳደር ማዕከል በሆነችው ወላይታ ሶዶ ከተማ አካሂዷል። በመርሃ ግብሩ ላይ የተገኙት እንግዶች የተለያዩ ብሔር ብሔረሰቦች አንድነትና አብሮነትን በማጠናከርና ዘላቂ ሰላምን በማስፈን የክልሉን እድገት ለማፋጠን ሁሉም የህብረተሰብ ክፍሎች በኃላፊነት ሊሰሩ ይገባል ሲሉ ተናግረዋል። ሰላም ለሁሉም ነገር ወሳኝ ነገር ነው። አስፈላጊና መሰረታዊ ነገር እንደሆነ ያው ሁሉም ሰው ያውቃል እና ያው የደቡብ ህዝብ ደግሞ የሚታወቀው በመዋደድና በመፋቀር አንድ በመሆን አንዱ የአንዱን ባህል በማክበር በመቻቻል ነው። ሰላም ከኔ ነው መነሳት ያለበት። ከኔ ሲነሳ ተደማምረው የጋራ ሰላም ይመጣል። ሰላም ሲመጣ ደግሞ ልማት አብሮ ያመጣል። ሳሙኤል ስሜ ሳሙኤል እልሚ ለማ ይባላል። እኔ የመጣሁት ከኬንያ ሀገር ቱርካና አካባቢ ነው። እዚህ የመጣሁበት ምክንያት በኢትዮጵያ አዲስ የተመሰረተው የደቡብ ኢትዮጵያ ክልል ይፋዊ የሥራ ማስጀመሪያ መርሃ ግብር ላይ ለመታደም ነው።
زيومتن باكبابيو ياينو نگر بتا ماسك رامينو بكبر نبر يتكبلو يزيا كبابي اير مچونو يتليايو باكبابيو يمي ورو قوانقواوچم بتا ماستناقي ناتشو كلوم نگر تمچتونال بار ستيل ذا اريا از سو نايس بواننت دمو وطاتو يسلام زم هونالبت كمنگست اكالات كمنگست اتتا مواكر غار كمنگست كتلايو كمنگست مسرابيت اكغون بمقوم وطاتو يسلامن مينا مچاوت مچالالبت يدبوب ايتوبيا كلل يبزا قوانقوا باهلنا تاريخ بالبيت بمهونو بكللو يالو امق صقاوچن بتغبيو بمتقم بكللو يميگنيو بير بيرسبوچ بفتاوينتنا باكولنت يميتقمو ب سنه مهدار ليزرغا اندميگبام بييفاوي سرا ماسجمريالاي يتگنيو تاداميان گلصوال كلاتنم انكبابر انوادد انچاچال انردادا يا لسلام تلك نگرنا اهم بهالا مسراب يالبت يهزبو تسسرو حزبوچو كزي بفيتم متواوقو ناچو كوتاگتم ينبرو ناچو عند ناچو ሰላሳውነቱ አንድ ነበሩ አንድ ናቸው አንድ ሚሆናሉ አንድነታቸው አንድ ሆኖ ይከተላሉ እዚ ፈዳሪ በዚህ ልክ እንደ ያስከተለን ልባዊ ምኞቴ ነው ክልላችን 12ኛ የፌደራሉ ፌደሬሽን ክልል ሆኖ ተመስርቷል በዛሬው ዕለት ማለት ነው ከኛ በርካታ ነገሮች የሚጠበቁ ነገሮች አሉ ከያንዳንዱ ዞን ወረዳ እንደዚሁም ከማህበረሰቡ ከጸጥታ አካሉ ከአመራሩ በጣም በርካታ ነገሮች ይጣበቃሉ ክልሉን ቀጣይ ለማልማት የመጣው ክልል ለመስራት ለመማር ቶሎ ለማደግ ለብልጽግናና ለመደመር ለመልካም አስተዳደርና ህዝቡን ወደ ልማት ጉራ ለማሰለፍ በጣም ምቹና አጋጣሚ በሆነበት ቦታ ተመሰረቷል ከተለያዩ የሀገሪቱ አካባቢዎች የመጡ ታዳሚ እንግዶች ሰላምን በማጽናት የክልሉን ሁለንተናዊ እድገት ለማረጋጋት በክልሉ ያሉ በየበረሰቦች ሁሉ የመቻቻል ሴትን በማጎልበት ጠንክረው መስራት እንዳለባቸው ገልጸዋል። ወጣቶችን መመክረው ሶሻል ሚዲያ ላይ ምናወራው ነገር በነጠነቀቅ ሰላም የሚያናጋ አንዱ ያንዱን በሄር የሚነካ ነገር ባንናገር የደቡብ ኢትዮጵያ ክልል ህዝቦች የሰላም ጉዳይ የገባን ህዝብ ነን ሰላሳ ሁለት በር በረሰብ ህዝብ ተቃቅፈን አለነው ተከባብረን አለነው ሰላም በማምጣት ሆብለን ተነስተን በጋራ ክልላችን እንድናለማና ዋናው ሰላሙ መሰረት ከመሆኑ የተነሳ ሰላም ላይ ብንተጋጥሩ ነው መንግስት የሃይማኖት አባቶች የባህል አባቶች ወጣቱ ሰውቱ ወንዱ እንደዚሁም ደግሞ ማናቸው የነጋደው ማህበረሰብ በዛ ውስጥ ስለሚጠቃለል ማናቸው የብሔር አባላት ሰላም ለማስጠበቅ ሚና አላቸው በመርሃ ግብሩ ላይ የሁሉም ክልል ርዕሳነ መስተዳድሮች የሁለቱም ከተማ አስተዳደር ከንቲባዎች ሚኒስትሮችን ጨምሮ በርካታ እንግዶች ታደመዋል ተመልካቾች ከውላይታ ቴሌቪዥን በቀጥታ ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎቻችን ተጠናቀዋል በቀጣይ ስፖርታዊ ጉዳዮች ወደ እናንተ ይደርሳሉ ከለቱ ዜናዎች ጋር ከመላው ስቱዲዮ አጋሮች ጋር በጥምረት ታምሩ ምስጋናው አብሪያችሁ ቆይታ አድርጌያለሁ ጤና ይስጥልኝ